ብዙ ነገር ተስፋ አስቆርጣቸዋል ግን እግዚአብሔር ቃል ምን ይላል? ወንድሞች በብራት ቢቀመጡ መልካም ነው ይላልና በቃ ሌላ ነገር ምንም ባናስብ በብራት ስንቀመጥ እግዚአብሔር የሚያፈሰው ነገር አለ ማለት ምንድነው? ምን ሆነ? ምን አበለልን እንችላለን? እግዚአብሔር ግን የሚያፈሰው ነገር አለ በብራት ስንቀመጥ። ጌታ ይመስገን። አቃሉ አላኑታችሁ ስራ ደክማችሁ መቆሙ ሊያቀጠራ ነው ዛሬ ትንሽ አይዘምሩ ምንም ደክማችኋል ያሳያችሁ ነበርና ጌታ ይመስገን። እየደከመን ብዙ መቆም ብዙ ቆመን ስራ ላይ አላንዳችን ብዙ ተቀምጣን አላንዳችን ቅፍን በደም ሳንተኛ እየተዛባ በቃ ብዙ ሁኔታ ውስጥ ነው የምንመጣውና እግዚአብሔር ይመስገን። እግዚአብሔር ደግሞ በህብረት ስለምንቀመጥ ይባርከናል። እንግዲህ ወደ ቃሉ ከመሄድ በፊት ግን እናልባት ባለፈው ሳምንት ታችን ስለ ይሁን ነገር ተናገር ነበር መሰለኝ እናልባት እናንተ ረዳዋት ቀላል ነገር አይደለም። ጌታ ይባርክ ነበር። አሜን። አዎ። ስለዚህ እግዚአብሔርን እናመሰግናለን። ዛሬ ጥቂት ደቂቃዎች እንግዲህ የእግዚአብሔርን ቃል አካፍላችኋለሁ። ስለ ዛሬ አብረን እንድንመለከት የምፈልገው የእግዚአብሔርን ወንድማችንም ጆኒ ጸልዩታል አሁን መጨረሻ ላይ እግዚአብሔር መገኘት ይል ነበርና ህልውና ይታይ ነበርና እግዚአብሔር ህልውና ያለው አምላክ ነው። በህልውናው የሚገለጥ አምላክ ስለምናመልክ እግዚአብሔርን እናመሰግናለን። እግዚአብሔር ህልውና አለው እና ያ ህልውናው የእግዚአብሔርን ህልውና ብዙ ጊዜ እንደው ስለ እግዚአብሔር ባህሪ ሲነገር ባጭሩ ሁሉ ቦታ የሚገኝ ነው ይባላል አይደል? በጣም አስቸጋሪ ነው ያቺ ታው ይሄንን ህልውናውን ለመናገር በጣም አስቸጋሪ ነው። ምክንያቱም እግዚአብሔር ምታረምን የማይገኝበት ቦታ አለ። ዳዊት ማሲዘምር ወደ ሲኦል ምን ይዛለ ሁሉ ሁሉ ሲኦል ሁሉ አለ እግዚአብሔር የትም ቢሄድስ እግዚአብሔር አለ። እሱን እንን እንችላለን ግን ዛሬ ግን የምናገርበት የእግዚአብሔር ቃል የእግዚአብሔር ህልውና የምላችሁ ግን ከዚህ ውጪ ሆነው ነው። ክብር ለእግዚአብሔር ይሁን። የትም ቦታ ይገኛል የሚባለው ሳይሆን የትም ቦታ የማይገኘው ያንን ህልውናውን እናገራለሁ። ኢየሱስ ጌታ ነው። በጣም ብዙ ነገር ታውቃላችሁ አይደለ? እግዚአብሔር እንደወደደን ተጽፏል። ግልጽ ነው አይደል? ዓለምን ወደደ ይላል። የእግዚአብሔር ቃል ላይ ግን ለተለያዩ ሰዎች በተለይ ሰሞኑን አንደም ነበር ምን ነበር በግልጽና በስውር ጎሎት ነገር ጽፎ በጣም ተደነቅኩኝ። እግዚአብሔር ለሰው የሚገባውን ቃል ለሆነ ሰው ነው። አሁን ምንም ማስታወስ አልቻልኩም። ነቢዩን አንድ ቦታ ላይ እያነበው ቢገርመኝ ነበር። ምን ይለዋል እግዚአብሔር በአደባባይም አንድ ነገር ይለዋል፣ ደግሞ በስውርም እሱ ብቻ የሚያውቃትን ነገር ደግሞ ቃል የገባለትን ነው። እግዚአብሔር የአደባባይም አምላክ ነው፣ የስውርም አምላክ ነው። አንዳንድ ነገር ለማድረግ ሲልማ ሰው መሰብሰብ ሁሉ ይፈልጋል። አሜን። አዋጅ ሁሉ ያሳውጃል ሰው ይየው እንጂ ብሎ በቃ በግልጽ የሚያደርገው ነገር አለ። እግዚአብሔር መባረኩን ማሳየት ሲፈልግ ደስ መሰለኝ ለሰው ሁሉ ማሳየት የሚፈልግበት ሁኔታ አለ። እንዴት አይነት ነገር አለ ለማለት ነው። አንዳንድ ነገሮች አሉ የእግዚአብሔር ቃል የሚናገረው ለሰው ሁሉ ለሁሉም ሰው የሆነ ነገር አለ፣ ለአንዳንድ ሰዎች ደግሞ ለብቻቸው የተደረገ ነገር አለ። አሁን የምናገርበት የእግዚአብሔር ፕሬዘንስ የእግዚአብሔር ህልውና የእግዚአብሔር መገኘት ለየት ያለውን ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ስለሚናገር ነው። ለምሳሌ አክል እግዚአብሔር ያለም ሁሉ አምላክ ነው ብለን ብንል ግን ለእስራኤል የተለየ ነበር እግዚአብሔር። አሜን። አሁን ማለቴ አንዳንዶቻችን የተለየ አቋም አለን አሁን ስለ እስራኤል እና ለባታ አላውቅም። እኔ ብዙ እንደዚህ አይነት ነገር የለኝም አሁን ስላለው እስራኤል። ምክንያቱም የእግዚአብሔር ቃል የሚናገረው ስለ እግዚአብሔር እስራኤል ስለሆነ ገብቷቸው። ግን በዛን ዘመን እግዚአብሔር ቃል ገብቶላቸው በነበረ ዘመን ግን እግዚአብሔር ከዓለም ሁሉ የተለየ ነገር በእነሱ ላይ ታዩ ነበር። አሁን ግን በክርስቶስ ለዳዊት ግን የተለየ ነገር ደግሟል። ስለሱ ነው አሁን የምናገረው። ስለዚህ የእግዚአብሔር ህልውና በመጀመሪያ አንደኛ ደረጃ እንድታስቡት የምፈልገው የእግዚአብሔር ፕሬዘንስ የእግዚአብሔር ህልውና የመጀመሪያ ነገር እድል ፈንታችን ነው። በጣም ደስ የሚላችሁ ነገር እድል ፈንታ ታውቃላችሁ፣ ቀለባችን፣ ደሞዛችን ነው። የእግዚአብሔር መገኘት በመጀመሪያ በአንደኛ ደረጃ ለኛ መሆን ያለበት እድል ፈንታችን ነው። ሌላ እንደውም የለንም፣ ምንም ነገር የለንም። ሌላ አሁን ጌታን አመለኩት ብንል ጌታን ተቀበልኩት ብንል ከጌታ ጋር ነኝ ብንል ከእግዚአብሔር መገኘት ውጭ ደሞዝ ሊኖረን አይችልም። ይገርማችሁ በጣም እሱ ነው ርስታችን ለኛ እንጂ። ስለዚህ የእግዚአብሔር ከኛ ጋር መሆን
ልንፈልገው የሚያስፈልገው ነገር ልንከታተለው የሚያስፈልገው ነገር ነው። የእግዚአብሔር ከኛ ጋር መሆን ጽኑ አምባ ይሆንልናል፣ ምሽግ ይሆንልናል። በመዝሙር 114 ላይ የእግዚአብሔር ቃል ሲናገር ይሄን ቃል በጣም ወደዋለሁ፣ ብዙ ጊዜ አውጀዋለሁ። ምን እንደሚለው ሲጀምር መዝሙር 113 ከአንድ ጀምሮ ብትመለከቱት ያን ቃል አንዳንድ ቀን እንዲህ አውጀዋለሁ፣ ያን ቃል ብድግ ብዬ ስጸልይ ወይ ስል እሱን ስለው በጣም ደስ ይለኛል። ምን እንደሚለው እስራኤል ከግብፅ በወጣ ጊዜ ነው የሚለው። ክብር ለእግዚአብሔር። እስራኤል ከግብፅ በወጣ ጊዜ እስራኤል መቅደሱ ይሁዳ ግዛቱ እስራኤል ግዛቱ ይሁዳ መቅደሱ ሆነ ነው የሚለው። ከዛ ምንድን ነው የሚለው ቀጥሎ ወዲያውኑ ባህር አየች ሸሸችም፣ ዮርዳኖስም ወደኋላው ተመለሰ። ይህንን ዳዊት ይላል። ዳዊት እንደገና ምን ይላል መልሶ እዛው ላይ ቀጥሎ ደግሞ ምንድን ነው የሚለው መሰላችሁ? ይጠይቃል። ተራራዎች እንደ ኮርማዎች ኮረብቶች ደግሞ እንደ ጠቦቶች ዘለሉ ይልና ጥያቄ ይጠይቃል። አሁን አንቺ ባህር የሸሸሽ ተራራዎችስ እንደ ኮርማዎች ኮረብቶችስ እንደ ጠቦቶች ስለምን ዘለላችሁ ይልና ከያዕቆብ አምላክ ፊት ምድር ተናወጠች ይላል። ፕሬዘንሱ ነው። ክብር ለእግዚአብሔር። እግዚአብሔር በሚገኝበት ቦታ ላይ እግዚአብሔር በሚገኝበት ሁኔታ ውስጥ ላይ ማን ነው የሚቆም? ስለዚህ ዳዊት ሲያያቸው ስለ እስራኤል ሁኔታ ሲመለከት ለካ እስራኤል ገና ሲገኝ እግዚአብሔር ወደ ቦታው ሲመጣ ማለት ነው። ግብቶቹ አለ አይደለ? እግዚአብሔር በህዝቡ ላይ ሲያርፍ ማለት ነው። ለምሳሌ ምንድነው የሚባለው? እነ ሙሴ እንትኑታ ምንድነው መቅደሱን ሰሩት፣ ሰለሞንም መቅደሱን ሰራ አይታችኋል። ይሁን አዲስ ማለት ህንፃው ምናምን አይደለም። ልክ እግዚአብሔር ቦታውን ሲይዘው የሚሆን ነገር አለ፣ ልክ ሲቀመጥበት የሚሆን ነገር አለ ማለት ነው። ስለዚህ የእግዚአብሔርን መገኘት የምትመለከቱት ባህር ሲሸሽ ታያላችሁ፣ ኮረብታ እንደ ሲዘሉ ትመለከታላችሁ፣ ተራሮች ሲዘሉ ትመለከታላችሁ። ስለዚህ እስራኤል ፊት ቆሞ እስራኤልን መንገድ የከለከለ ማን ነው? ተራራ መንገድ መከልከል ይችላል አይደለ? ግን እስራኤልን ግን አልቻለው፣ ተራራው ዘለለ። እንዲያውም ይገርማችኋል፣ አጨበጨቡ፣ አሸበሸቡ። ኢሳያስ ላይ ሄዳችሁ ብትመለከቱ የዱሩ ዛፍ ሁሉ አጨበጨበ ይላል፣ አሸበሸበ ነው የሚለው። ስለዚህ እስራኤል ፊት ሁሉም ነገር ምንድን ነበር ማለት ነው? የሚገርማችሁ ነገር እስራኤልን የሚያጅብና የሚያዳምቅ የሚያበረታታ የሚደግፍ እንጂ ተቃራኒ ሆኖ አላሳልፍም የሚል ወይም የሚውጥ አልሆነ። ባህር የሚውጥ ነው አለ። ግን ባህር መሸሽ ጀመረ፣ ዮርዳኖስ ወደኋላ መመለስ ጀመረ። ስለዚህ የእግዚአብሔር ከእኛ ጋር መሆን ይህን ነው የሚያደርገው። ምንድን ነው የሚያደርገው? ለየት ያለ ነገር ይሆናል ማለት ነው። እግዚአብሔር እንግዲህ በየትም ቦታ ይገኛል፣ በአንድ ጊዜ በሁሉም ቦታ ይገኛል እንላለን። ግን አሁን በህልውናው በህይወታችን ላይ አዲስን ነገር እግዚአብሔር እንደሚያደርግ እንመለከታለን። እስራኤላውያን ታስታውሳላችሁ፣ በዘጸአት ምዕራፍ 3 ላይ እስራኤል ከባርነት የተነሳ አለቀሱ ይላል። ጮሁ፣ ወደ እግዚአብሔርም ጮሁ። ከዛ ምን ይላል? እግዚአብሔርም ሰማ፣ ጸሎታቸውን ሰማ፣ አደመጠ። ምን ይላል? ከዛ ወዲያውኑ እግዚአብሔር ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ ይልና ምን ይላል? ወረደ ይላል። ልክ እግዚአብሔር ሲወርድ ምን ሆነ? እስራኤል ላይ በግብፅ ምድር ላይ እግዚአብሔር ወረደ። ልክ እግዚአብሔር ሲወርድ እስራኤላውያን ከባርነት ነፃ ወጡ ማለት ነው። ስለዚህ ለብዙ ዓመት ይጮሁ ነበር፣ እስራኤላውያን ይጮሁ ነበረ፣ እግዚአብሔር የለም። ግን እግዚአብሔር ያጩኸ ምን አደረገው? ከላይ ወደታች እንዲወርድ አደረገው። ወረድኩ ነው የሚለው። ሄዳችሁ በጣም ሶስት ላይ ትመ ወረደ ይላል እግዚአብሔር። የሚገርማችሁ አንድ ሰው ሲናገር እንደዚህ ይላል፣ ቦንዴጅ ኤንድ ዲቫይን ፕሬዘንስ ካንኖት ወርክ ቱጌዘር ይላል። ሁለት ነገሮች ማለት ነው፣ እግዚአብሔርም እያለ እስራትም እያለ አይሆን የሚባል ነገር የለም። ስለዚህ እግዚአብሔር ወረደ ማለት እስራቶች ምን ያደርጋሉ? ይበጣጠሳሉ ማለት ነው። ስለዚህ እስራኤላውያን በግብፅ ምድር ባርነት ውስጥ የነበሩት አሁን ያ ነፃ ያደረጋቸው የእግዚአብሔር ከላይ መውረድ ነው። እግዚአብሔር ወረደ ማለት ወገኖች፣ እግዚአብሔር ከኛ ጋር ነው ማለት ምን ይሆናል? ባርነት አቆመ ማለት ነው። እስራታችን ሁሉ ተፈታ ማለት ነው። ስለዚህ ይህንን የእግዚአብሔርን መገኘት ዛሬ ያስፈልገናል፣ ለእስራታችን መፈታት። ሌላው የእግዚአብሔር ከኛ ጋር መሆን ምልክቱ አንደኛው የእስራት መበጣጠስ ነው፣ የእስራት መፈታት ነው፣ ከባርነት ነፃ መውጣት ነው። ሁለተኛው ግን እረፍትና ሰላምን እናገኛለን። እግዚአብሔር ከኛ ጋር ነው። እግዚአብሔር ከህዝቡ ጋር ሲሆን ምን ይሆናል? እረፍትና ሰላም። ሰሞኑን በጣም የማስበው ነገር ይሄንን ነው። እግዚአብሔር ከእግዚአብሔር የተማረ
ቀደም አወንማችን ሲጸልየው ነበር ፍቅሩ ከእግዚአብሔር ስንማር ሰላም ነው የሚበዛልን እሱ አንዱ እድል ፈንታችን ነው አንዱ ርስታችን ነው እግዚአብሔር የሰላም አምላክ ስለሆነ በሰላም ሊሞላን ይፈልጋል ምክንያቱም በአለም ላይ ያሉ ነገሮች በሙሉ ለሰው ልጅ ተሰብስበው ሰላም መስጠት አልቻሉ ሰላም ቢሰጡ ኖሮ አሁን ዓለም ካለችበት ሁኔታ ትሻሻል ነበር ምክንያቱም በአለም ላይ አሁን ሰው ማግኘት የሚገባው ዕውቀት ከፍተኛ ዕውቀት አለው ሰው ከማግኘት የሚገባው ያክል ምግብ ብዙ ሰው አግኝቷል ማግኘት የሚገባው ያክል ገንዘብ ብዙ ሰው አግኝቷል ግን አሁንም ዓለም በጭንቀት ዓለም በመጥፎ ውስጥ ትገኛለች ለዚህ ሁሉ ግን መፍትሄው እግዚአብሔር ፕሬዘንስ እግዚአብሔር መገኘት እግዚአብሔር ከኛ ጋር መሆን ሰላምን መረጋጋትንና ረፍትን በውስጣችን ያደርጋል እስራኤላውያን አንድ ጊዜ በዘመናቸው በእንደዚህ አይነት ታሪክ ውስጥ አልፈዋል በሁለተኛ ዜና ምዕራፍ 15 ላይ ያላችሁ ብታነቡ ሁለተኛ ዜና ምዕራፍ 15 ላይ ላንብብላችሁ ሁለተኛ ዜና ምዕራፍ 15 ላይ ከይቁል ወራራ ይልና ትንሽ ከ14 ጀምሮ ላንብበው ትንሽ ገረዝም ይችላል ግን አዳምጡት አብያም ከአባቶቹ ጋራ አንቀላፋ በዳዊትም ከተማ ቀበሩት ልጁም አሳ በርሱ ፋታ ነገሰ በርሱም ዘመን ምድሪቱ 10 ዓመት ያህል አረፈች አሳም አምላኩ በእግዚአብሔር ፊት መልካምንና ቅን ነገር አደረገ የእንግዶቹንም አማልክት መሠዊያ የኮረብታውንም መስገጃዎች አፈረሰ ሐውልቶቹንም ሰበረ የማምለኪያ ዐፀዶቹንም ቆረጠ የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙን ያደርጉ ዘንድ ይሁዳን አዘዘ ከይሁዳም ከተሞች ሁሉ የኮረብታው መስገጃዎች የፀሐይን ምስሎች አስወገደ መንግሥቱም በእርሱ ስር በሰላም ተቀመጠች በይሁዳም ምሽጎች ከተሞች ሠራ እግዚአብሔርም እረፍትን ስለሰጠው ምድሪቱ ጸጥ ብላ ነበር በዛን ዘመን ሰልፍ አልነበረም ይሁዳንም እነዚህን ከተሞች እንስራ ቅጥርንም ግንብንም መዝጊያንም መወርወሪያንም እናድርግባቸው አምላካችንን እግዚአብሔርን ስለፈለግነው ምድሪቱ ገና በፊታችን ናት እኛ ፈልገነዋል እርሱም ብዙ በዙሪያችን እረፍት ሰጥቶናል አለ እነርሱም ሰሩ አከናወኑ ለአሳም አላባሽ እግሬ ጋሻና ጦር የሚሸከሙ 300 ሺህ የይሁዳ ሰራዊት ጋሻም የሚሸከሙ ቀስትም የሚገትሩ 280 ሺህ የብንያም ሰዎች ነበሩ እነዚህ ሁሉ ጽኑዓን ኃያላን ሰዎች ነበሩ ኢትዮጵያዊውን ዝሪ 1 ሚሊዮን ሰዎችና 300 ሰረገሎች ይዞ ወጣባቸው ወደ መሪሳም መጣ አሳም ሊገጥመው ወጣ በመሪሳም አጠገብ ባለው በጽፍታ ሸለቆ ውስጥ ተሰለፉ አሳም አቤቱ በብዙም ሆነ በጥቂት ማዳን አይሳንህም አቤቱ አምላካችን ሆይ በአንተ ታምነናል በስምህም በዚህ ታላቅ ወገን ላይ መጥተናልና እርዳን አቤቱ አምላካችን አንተ ነህ ሰውን አሸንፍህም ብሎ ወደ አምላኩ ወደ እግዚአብሔር ጮኸ እግዚአብሔርን በአሳና በይሁዳ ፊት ኢትዮጵያውያንን መታ ኢትዮጵያውያንን ሸሹ አሳም ከእርሱ ጋር ያለው ህዝቡ እስከ ጌራራ ድረስ አሳደዷቸው ኢትዮጵያውያንን ፈጽመው እስኪጠፉ ድረስ ወደቁ በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ ከእግዚአብሔርም ዘንድ ታላቅ ድንጋጤ ስለወደቀባቸው በጌራራ ዙሪያ የነበሩ ከተሞች ሁሉ መቱ በከተሞቹም ውስጥ እጅግ ብዝበዛ ነበረ ከተሞቹን ሁሉ በዘበዙ የከተሞቹንም በረት አፈረሱ እጅግን ብዙ በጎችንና ግመሎችን ማረኩ ወደ ኢየሩሳሌምም ተመለሱ ይላል ይህ እንግዲህ 14ኛው ምዕራፍ ነው የምትመለከቱት 15ኛው ምዕራፍ ላይ ግን ነገሩ ሽፍት ሲቀር ተያላችሁ ማለት በሌላ መንፈስ ነው የምታያቸው እንደገና 15ኛው ምዕራፍ ላይ የእግዚአብሔርን መንፈስ በወዴድ ልጅ በአዛርያስ ላይ ሆነ አሳንም ሊገናኘው ወጣ እንዲህም አለው አሳ ይሁዳና ብንያም ሁሉ ሆይ ስሙኝ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው ፈልጉት ይገኝላችኋል በተተውት ግን ይተዋቸዋል እስራኤልም ብዙ ዘመን